ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዲጂቴክ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ በዚህ ቪዲዮ ፒቱፒ ላይ እንዴት ቶን መግዛት እንደምንችል በቀላሉ በንግድ ባንክ ወይም ደግሞ በቴሌብር ተጠቅመን እንዴት መግዛት እንደምንችል አሳያችኋለሁ ማለት ነው። እንግዲህ ከካት ኤርድሮፕ እና ከኤክስ ኤምፓየር ጋር ተያይዞ የቶን ትራንዛክሽን ለመፈጸም ቶን እንደሚያስፈልጋችሁ እና እንዴት ማግኘት እንደምትችሉ እንዴት መግዛት እንደምትችሉ ቪዲዮ እንዲሰራላችሁ በጣም ብዙ ልጆች ጠይቃችሁ ነበር ኮመንት ሴክሽን ላይ ማለት ነው። ስለዚህ ፒቱፒ ላይ በቀላሉ ያለምንም ስጋት እንዴት በቀላሉ በደቂቃዎች ውስጥ መግዛት እንደምንችል አሁን የማሳያችሁ ይሆናል ማለት ነው። በቀጥታ ወደ ቪዲዮ እንለፍ። ኦኬ እንግዲህ መጀመሪያ እንግዲህ ቴሌግራም ዋሌታችን ላይ ይህን ቶን ለመግዛት የቴሌግራም ዋሌታችሁ ምን መሆን አለበት? ኬዋይሲ ቬሪፊኬሽን ያሟላ መሆን አለበት። ቬሪፋይድ መሆን አለባችሁ ማለት ነው። እሱን ካሟላችሁ በኋላ ቴሌግራም ዋሌታችሁ ላይ ብር ቢኖረውም ባይኖረውም በቴሌብር ወይም በሲቢኢ ስለሆነ መግዛት የምንችለው የምንገዛው ምንም እሱ ችግር የለውም አያሳስብም ማለት ነው። ስለዚህ በቀጥታ ወደ ቴሌግራም ዋሌታችሁ ትገባላችሁ ማለት ነው። እዚህ ጋር እንደምታዩት ቴሌግራም ዋሌታችሁን በዚህ መንገድ ትከፍቱታላችሁ። ከከፈታችሁት በኋላ እንግዲህ እንደዚህ አይነት አማራጮች አሉ። ሶ እናንተ ቀጥታ ወደ የት ነው የምትሄዱት? ፒቱፒ ማርኬት የሚለው ላይ ክሊክ ታደርጋላችሁ። ፒቱፒ ማርኬት የሚለው ላይ ትገባላችሁ። ከዛ ባይ የሚለውን ትመርጣላችሁ ለመግዛት ስለሆነ። ስለዚህ ከላይ ያሉትን ነገሮች በደንብ ታስተካክላላችሁ። ኦል የሚለው ላይ ገብታችሁ ሲቢኢ የሚለውን ትመርጣላችሁ። ቴሌብር ከሆነ ቴሌብር፣ ከዛ ቬሪፊኬሽን ላይ ትረስትድ የሆነ ከረንሲ በኢቲቢ ስለሆነ በኢትዮጵያ ብር ስለሆነ የምትከፍቱት ኢቲቢ ትሉታላችሁ። ክሪፕቶ የሚለው ላይ ገብታችሁ ደግሞ ዩኤስዲቲ ከሆነ ዩኤስዲቲ፣ ቶን ከሆነ ቶን ታደርጉታላችሁ። እዚህ ጋር እንዳስተካከልኩት። ከዛ በዚህ መንገድ እንግዲህ የተለያዩ የሚሸጡ ሰዎችን ያቀርብላችኋል። ከ840 840 እዚህ ጋር እንደምታዩት ሊሚት አለ። ከ500 ብር እስከ 8520 ብር የመጀመሪያው ከ800 ጀምሮ ነው። እኔ የ500 ብር ገዝቼ ነው የማሳያቸው። ስለዚህ ሊሚቱን የምታሟሉት ጋር ሂዳችሁ ትመርጣላችሁ ማለት ነው። ስለዚህ እዚህ ጋር የምታዩት ይሄ ከ500 እስከ 8520 ስለሆነ እሱን መርጠዋለሁ። ከመረጥኩት በኋላ ምን ያክል ነው የምገዛው የሚለውን የብሩን መጠን አስገባለታለሁ፣ የ500 ብር። ስለዚህ ካረንት ላይ አሁን እኔ በምገዛበት ሰዓት 500 ብር 0.59 ምናምን ቶን ይገዛል ማለት ነው። ሶ እናንተ የምትፈልጉትን ያክል እዚህ ጋር የምትገዙትን ያክል የብራችሁን መጠን ታስገባላችሁ። ከላይ ስለመረጣችሁለት እንትን ይላል። ከዛ 500 ትሉና ባይ ትሉታላችሁ ከታች ማለት ነው። ከዛ በዚህ መንገድ ይመጣልናል። እንደምታዩት ኦርደር ክሬት ለማድረግ 3 ደቂቃ ይሰጠናል። ፔመንት ሜትዱ ሲቢኢ ነው። በ15 ደቂቃ ውስጥ ቬሪፋይ እንደሚሆን ትሬድ ስታተስ ከዚህ በፊት ብዙ እንትኖች እንደሰራ ምናምን እዚጋ ያሳያቸዋል። ከዛ ክሬት ኦርደር የሚለውን ትነካላችሁ። ክሬት ኦርደር ካላችሁ በኋላ 10 ደቂቃ አለ። በዚህ ውስጥ እሱ ኮንፊርም ማድረግ አለበት። እዚህ ጋር አሁን እናንተ ብር ከከፈላችሁ በኋላ አይልክልንም ምናምን የሚል ስጋት አለ። እናንተ ክሌም ምንድን ነው ኮምፕሌን የምታቀርቡበት አማራጭ ስላለ እንደምታዩት ቬሪፋይ አድርጎታል። ሴለር አክሴፕትድ ዘ ኦርደር ይላል እዚህ ጋር እንደምታዩት። ስለዚህ የንግድ ባንክ አካውንቱ እዚህ ጋር እንደምታዩት ያሳይናል። እሱን ወስዳችሁ ሲቢኢ ላይ ከፍላችሁ ትመጣላችሁ ማለት ነው። አካውንቱን ኮፒ አድርጎ በመውሰድ ሰው አካውንቱን አስገብታችሁ ከፍላችሁ ሪሲቱን ነው ይዛችሁ የምትመጡት። መልሶ እሱ ቶኑን ወደ እናንተ ባይልክላችሁ እንኳ አይ ሃቭ ኤ ፕሮብለም የሚለውን መርጣችሁ እንትን ስለምትሉበት የቴሌግራም ዋሌት ራሱ ቶኑን እንዳይጠቀም ስለሚያደርገው ምንም የሚሸጡት የሚጠቀሙት ነገር የለም። የእናንተን ብር ያገኛሉ፣ ነገር ግን ያን ቶኑን ደግሞ እናንተ ደግሞ ስለገዛችሁ አይ ሃቭ ኤ ፕሮብለም ስላላችሁት ያንን ቶን እነሱ ሻጩ መጠቀም ስለማይችል ስለዚህ ምንም ጥቅም ስለሌለው በዛ ላይ ባን ስለሚያደርግበት ዋሌቱንም ምንም አይነት ስጋት ሊገባችሁ አይገባም። እስካመሮች የሉም ማለት አይቻልም። ነገር ግን
ያላቸውን ቶን መጠቀም ስለማይችሉ ብሩን ብቻ ነው እናንተን የሚያገኙት። ቴሌግራም ዋሌት ስለሚይዝባቸው ቶኑን ብዙ ይሄ መፈጠር እድሉ ዝቅተኛ ነው። ስለዚህ ሪሲቷ እንዳውሎድ አድርጋችሁ ትይዛላችሁ። ከዛ ተመልሳችሁ ወደ ቴሌግራም ዋሌታችሁ ትሄዱና አይሜድ ኤፔመንት የሚለውን ትነካላችሁ። ሳትከፍሉ ግን ይሄን አይሜድ ኤፔመንት የሚለውን እንዳትመርጡ። ከዛ ቹዝ ፋይል ይላል፣ እሱን ትነኩትና ወደ ስልካችሁ ወደ ፋይላችሁ ይወስዳቸዋል። እዚህ ጋር እንደምታዩት ደረሰኝ አለ። ስክሪንሻትን መላክ ትችላላችሁ፣ ዳውንሎድ የሆነውን ፒዲኤፍ መላክ ትችላላችሁ። ብቻ የከፈላችሁበትን ደረሰኝ አፕሎድ ታደርጋላችሁ። ከዛ ኮንፊርም ኤንድ ሴንድ ትሉታላችሁ። ከዛ ሴንድ ትሉታላችሁ። ሪሲፕት ሃዝ ቢን ሴንድ ተብሏል፣ ተልኳል እያለ ነው። አሁን እዚህ ጋር እንግዲህ ሁለት አማራጭ አላችሁ። አንደኛ ስታርት ቻት ብላችሁ ሰውየው ጋር ማውራት ትችላላችሁ። ካላከላችሁ ቶኑ ካልደረሳችሁ አይ ሃቭ ኤ ፕሮብለም የሚለውን እዚህ ጋር በመጫን ቶኑ እንዲያዝበት ማድረግ ትችላላችሁ ማለት ነው። ስለዚህ እሱ ምንም የሚጠቀመው ነገር የለም፣ ኮንፊርም ያደርጋሉ። ብዙ ጊዜ ገዝቻለሁ እኔም እንደዚህ አይነት ነገር ያጋጠመኝ ነገር የለም። ስለዚህ ምንም ተጠቃሚ አይሆኑም በዚህ መንገድ ስለምታደርጉባቸው፣ ቴሌግራም ዋሌታቸውም ስለሚያዝባቸው ማለት ነው። ሰው የተወሰነ እንጠብቀዋለን። 10 ደቂቃ ነው የሚለው እንግዲህ በ10 ደቂቃ ውስጥ ቶኑን ይልካል። የተወሰነ እንጠብቃለን ማለት ነው። እንደምታዩት ፔይመንት ኮንፊርሚድ ፔይመንቱን ኮንፊርም አድርጓል። ስለዚህ የገዛነው ቶን 0.59 ቶን ዲፖዚት ለመሆን ደግሞ 2 ደቂቃ ይጠብቃል ማለት ነው። እንደምታዩት ገብቷል። በቃ ዩ ሃቭ ሪሲቭድ እያለ ነው። 0.5 ቶን ኦርደር ሰክሰስፉሊ ኮምፕሊትድ። አሁን አይ ሃቭ ፕሮብለም ማለት የለባችሁም ከዚህ በኋላ ቶኑ ስለደረሳችሁ። ቶኑ ደርሳችሁ አይ ሃቭ ፕሮብለም ብትሉ ደግሞ የእናንተ ቴሌግራም ዋሌት ነው ችግር ውስጥ የሚገባው ማለት ነው። እዚህ ጋር እንደምታዩት አሁን 423 ብር ይላል። ከታች ስንገባ ቶን ኮይን 0.601 የፊት የተወሰነ ስለነበረኝ 0.601 ነው። እዚህ ጋር እንደምታዩት ገብቷል። 423 ብሎ በኢትዮጵያ ብር እንትን ያለው ያው እኛ በብላክ ስለሆነ እየገዛን ያለ ነው። ለዛ ነው በከረንትሊ በትክክለኛ ዋጋው ነው ብሩን የሚያሳየን። ግን ቶኑ ኦልሬዲ ገብቶላቸዋል ማለት ነው። ይህን ቶን እንግዲህ ለምትፈልጉት ትራንዛክሽን መጠቀም ትችላላችሁ ማለት ነው። ከዚህ ጋር አገናኝተን ወደ የተለያዩ ኤርድሮፖች ትራንዛክሽን ለመፈጸም በጣም ቀላል ነው። ትናንት ያሳየኋችሁ ቪዲዮ አለ፣ እሱን ማየት ትችላላችሁ። ቶንኪፐር ጋር ከሆነ ቶንኪፐር ጋር፣ ቴሌግራም ዋሌት ጋር ከሆነ ደግሞ ቴሌግራም ዋሌት ጋር ኮኔክት በማድረግ ትራንዛክሽናችሁን በቀላሉ መፈጸም ትችላላችሁ ማለት ነው። እንግዲህ ይህን ምሳሌ ይዤላችሁ የመጣሁት ቪዲዮ ማለት ነው። ጥያቄ ወይም ማስተያየት ካላችሁ ኮመንት ቦክስ ላይ ልትጽፉልኝ ትችላላችሁ። የበለጠ መረጃ ደግሞ አጫጭር መረጃዎች እንዲደርሷችሁ በዚህ ቴሌግራም ዩዘር ኔም ቻናላችን መቀላቀል ትችላላችሁ። ቪዲዮውን ላይክ ማድረጋችሁን አትዘንጉ። ቻናሉንም ሰብስክራይብ አድርጉ። በቀጣይ በሌላ መረጃ እስከምንገናኝ ድረስ ይመቻችሁ። ባይ ባይ።